ያሳብዳቸው ቀን ቀጠረላቸው መስከረም አንድ አሳብዳታለሁ ይላል መስከረም አንድ አሳብዳታለሁ ይላል ጨርቃ አስጥላታለሁ ይላል አሳብዳታለሁ ምትል መንፈስ በበሽታ የመታት መንፈስ የብደት መንፈስ ወንዶቹን ያስክ መንፈስ ሴቶቹን ያስክ መንፈስ አዛለው ከመድረ በዳ የመጣ መንፈስ በዚህ ዙር ተመድባ የመጣ መንፈስ ልቦን ይሷታል ከውስጧ የሚወጣ ነገር ያለ ይመስላታል ደንግጣለች አታውቅም እሷ የሙዳ መንፈስ ነው ያበሳጫታል እንድትናደድ ያረጋል ባህሪዋን አፈላሽቷል የነካችው ነገር ይደርቃል የሰበሰበችው ይፈተናል ሰው አይወዳትም ከሰው ጋር ትጣላለች ውዳ በደም በደም የተደረገ ድግምት ነው በደም በመቃብር አፈር የተለወሰ ድግምት ከሞተ ሰው ስጋ ላይ ከሞተ ሰው ስጋ ከመቃብር ተቆፍሮ ከሞተ ሰው ስጋ የተደረገ የድግምት አሰራር ነፍሰ ገዳይ መንፈስ ነፍሰ ገዳይ መንፈስ ከሞተ ሰው ስጋ ተቆርጦ ውጣ ለምንድን ነው ያስካት አፍቀረት ስለዚህ ከሰው እንዳትስማማ ታረጋል ከራሷ ማትስማ ማንንም አትስማ አሳብድሻለሁ ትላት ሳት ሳት በል ህይወቷን የተበተብክባትን ትብታብ መስተፋቅር ነኝ በለላዩ ላይ ተቀመጥክ ተንበርከክ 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 ቀና እጅን ወደ ላይ እጅህን ወደ ላይ በል ጉልበት ሁሉ ለኢየሱስ ስም ይበረከካል ሶስት ጊዜ እንደሆነ አጓርተ ለቃቱ በል አዛለሁ በሉጣ ውጣ ሁለተኛ የመጨረሻ በል ውጣ ከየት ሀገር ነው የመጣሽው ከአዲስ አበባ የመሀል ሀገር ልጅ ነሻ ሸገር እኔ የፒያሳ ልጅ ነኝ ውሎዬ ቦሌ እሺ ወድሻለሁ ቻው